ተማሪዎች እንዴት ናችሁ? ዛሬ የምንማረው ስለ ዴታ ዴታ ነው ነው የሚለው በአሜሪካኖች ብዙ ጊዜ ዴታ ብለው ነው የሚጠሩት ግን ዳታም ይባላል ከሁለቱ ማለት ላለዋወጥ ይችላል እና ዛሬ የምንነጋገረው ስለ ዳታ ነው ወይም ዴታ ስለ ምንድን ነው ሲጀመር ዳታ ማለት ምን ማለት ነው ወይም ዴታ ማለት ምን ማለት ነው ዴታ ማለት የተሰበሰበ መረጃ ማለት ነው ግን ይህ የተሰበሰበ መረጃ ሲቀናጅ ወደ የሆነ መደምደሚያ ይወስደናል ወይም ሲቀናጅ ወደ የሆነ መደምደሚያ የሚወስደን ነው ማለት ነው የሚወስድ ተሳሳትኩ እዚህ ጋር የሚወስድ ማለት ነው እና ለምሳሌ ክፍላችሁ ውስጥ ስንት ሰው የሞባይል ስልክ ተጠቃሚ እንደሆነ ወይም ስንት ሰው የሞባይል ስልክ እንዳለው ለማወቅ ፈልጋችሁ በመጀመሪያ ዳታ መሰብሰብ ይኖርባችኋል አይደለም ይሄ ዳታ መሰብሰብ ማለት ያው መረጃ እንደመሰብሰብ ማለት ነው ለምሳሌ ለእያንዳንዱ ክፍላችሁ ውስጥ ላለ ተማሪ የሞባይል ስልክ አለ ወይም የሞባይል ስልክ አለሽ ብላችሁ ተጠይቃላችሁ በሆነ ቀደም ተከተል ስማቸውን ጽፋችሁ እከሌ ሞባይል አለው እከሌ ሞባይል የለውም ብላችሁ ይሄንን መረጃ ልትሰበስቡ ትችላላችሁ ከዛ ታቀናጁታላችሁ አይደል ማቀናጀት እና መደምደም ማለት ነው ታቀናጁታላችሁ ማለትም ያው አለኝ ያለውን ሰው ብዛት እና የለኝም ያለውን ሰው ብዛት አንድ ላይ ተደማምራላችሁ ከዛ ጥያቄው መመለስ ትችላላችሁ ይሄን ያህል ሰው አለው ይሄን ያህል ሰው ደግሞ የለውም ትላላችሁ እና ይሄ እንግዲህ ቀለል ያለ ምሳሌ ነው ብዙ አይነት ምሳሌዎች አሉ ዳታ የሚያስፈልገን አጋጣሚ የሚመጡበት ማለት ነው እና ለምሳሌ አሁን ገበያው ላይ በኪሎ በጣም ውድ የሆኑ ፍራፍሬ ምንድነው ብዬ በጠይቃችሁ በዚሁ መሰረት ልትሰሩ ትችላላችሁ በመጀመሪያ ዳታ ተሰበስባላችሁ ወይም ዴታ ተሰበስባላችሁ ይሄ ማለት መረጃ ተሰበስባላችሁ ማለት ነው ለወደ ያንዳንዱ መደብር ሄዳችሁ ማለት ፍራፍሬ ያው አትክልት የሚሸጥበት ቦታ ማለት ነው እዛው ገበያው ላይ ትሄዱና ይሄ ፍራፍሬ ወይም ሙዝ ሊሆን ይችላል ብርቱካን ሊሆን ይችላል ማንጎ ሊሆን ይችላል ፓፓያ ሊሆን ይችላል ይሄ ስንት በኪሎ ስንት ነው ይሄስ በኪሎ ስንት ነው ያላችሁ ሁሉንም የፍራፍሬ ዘር ታስቀምጡና ለእያንዳንዱ በኪሎ ስንት እንደሚሸጥ ዋጋውን ትፈልጋላችሁ ማለት ነው ከዛም በኋላ ታቀናጃላችሁ አይደለ ማለት የትኛው ነው በጣም ውድ የሆነው የትኛው ነው ርካሽ የሆነው የትኛው ነው መካከለኛ የሆነው ይያላችሁ ወይ በቀደም ተከተል ልታስቀምጡ ትችላላችሁ ከዛም በኋላ ወደ መደምደሚያ ትሄዳላችሁ ማለት ወይም ጥያቄውን የሚያስመልሳችሁ መደምደሚያ ላይ ለመድረስ ሞክራላችሁ ይሄ ማለት ያው ገበያ ላይ በኪሎ በጣም ውድ የሆነው ፍራፍሬ ምንድነው ብላችሁ ወይ የፓፓያ ልትሉ ትችላላችሁ ወይም ሌላ ፍራፍሬ ልትሉ ትችላላችሁ እና ይህ ዳታ ወይም ዴታ የሚባለው ሐሳብ በጣም በጣም አስፈላጊ ነው ኮምፒውተር ሳይንቲስት ብትሆኑ የባዮሎጂስት ወይም ደግሞ የሚሄ ተፈጥሮ ሳይንቲስት ብትሆኑ ኢኮኖሚን የሚያጠና ኢኮኖሚስት ብትሆኑ የተለያዩ የትምህርት ዘርፎች ላይ ይሄ ዳታ መሰብሰብ በጣም አስፈላጊ የሆነ እና ዳታን ማቀናጀት አስፈላጊ የሆነ የሂሳብ ዕውቀት ዘርፍ ነው ማለት ነው እና በዚህ እንግዲህ በዚህ ቪዲዮ ስለሱ አንዳንድ ነገር ለመማር እንዲያስችለን ብዬ ነው ያዘጋጀሁት እና ዴታ ወይም ዳታ ከየት ይገኛል አሁን ከየት ይገኛል ብዬ ብጠይቃችሁ ከመጠይቅ ወይም ከኳስቸነር ይገኛል ይሄ questionnaire ይባላል ይሄ ማለት ምን ማለት ነው በወረቀት ላይ ወይም በኢንተርኔት በኩል ሊሆን ይችላል የተለያዩ ጥያቄዎችን ወይም questionዎችን ወይም እዚህ ጋር ጥያቄዎችን ታዘጋጁና ከዛ ለምትፈልጉትን መረጃ ተሰበስባላችሁ ማለት ነው አሁን ቀደም ባየነው ምሳሌ ላይ ክፍላችሁ ስንት የሞባይል ስልክ ያለው ሰው አለ ለማለት ስንፈልግ ሄዳችሁ ምናልባት በወረቀት አለ ወይስ የለም የሚለውን ጥያቄ ተተሰጡትና ለእያንዳንዱ ተማሪ ከዛ ተማሪው ይመርጣል አለኝ ወይም የለኝም ብሎ የሆነ ምልክት ይሰጣል ያ እንደዚህ አይነት የዳታ
የዳታ መሰብሰብ እንችላለን በዚህ መልኩ ማለት ነው። ማለትም ሰዎችን በመጠየቅ ከዛ ወይም ደግሞ እኛ ሳንጠይቃቸው በማየት ብቻ ዳታ ልንሰበሰብ እንችላለን። አሁን ለምሳሌ ማወቅ የፈለግነው ነገር አንድ ትልቅ ሆስፒታል ውስጥ በሰኞ ሰኞ ነው ማክሰኞ ማክሰኞ ነው የትኛው ቀን ላይ ነው በጣም ብዙ ሰው የሚመጣው የሚለውን ጥያቄ ለማወቅ እንግዲህ እኛ ብዙ ሰው መጠየቅ ያስፈልገንም ዝም ብለን የሆስፒታሉ በራፍ ላይ ቁጭ ብለን በሰኞ ሰኞ ስንት ሰው እንደመጣ ማክሰኞ ማክሰኞ ሮብ ሮብ ስንት እንደሆነ በቃ አይደለ ለሳምንታት ቁጭ ብለን ስንት ሰው ሆስፒታል ውስጥ እንደተገለገለ ወይም አገልግሎት እንዳገኘ ዝም ብለን መቁጠር እንችላለን። ይሄ እንግዲህ በማየት ወይም በእንግሊዘኛ observe በማድረግ የምናገኘው ዴታ ነው ማለት ነው። ከዛ ደግሞ ሙከራ ወይም ኤክስፐሪመንት የምንለው የዴታ የመሰብሰብ የዴታ የሚሰበሰብበት ስልት ይኖራል። አሁን ይሄ በተለይ ደግሞ ለሳይንቲስቶች በጣም አስፈላጊ የሆነ የዳታ የማሰባሰቢያ ምንጭ ነው እና ይሄ ማለት ሙከራ ስን ለሁን ለምሳሌ የቫክሲን ወይም የክትባትን እንትን ማለቷ አይደለም መጥፎ ነገር አለመስከተሉን የሚሞክሩበት ኤክስፐሪመንት ሊሆን ይችላል እና ይሄን እንግዲህ በተመረጡ ሰዎች ላይ ይሞከራል። ከዛም በፊት ደግሞ ሰው ላይ ከመድረሱ በፊት ደግሞ የተለያዩ እንስሶች ላይ ሊሞከር ይችላል እና ከዛ ይሄ ነገር ለሁሉም ሰው ምንም ያለ ምንም ጉዳት ሊጠቀሙበት የሚችል ነው ወይስ አይደለም የሚለውን ጥያቄ የሚመልስ የዳታ ስብስብ ማሰባሰቢያ ስልት ነው ማለት ነው። ከዛ ደግሞ ያው የመረጃ ቋት ወይም ዴታቤዝ የሚባል የዴታ እንትን መሰብሰቢያ ስልት አለ። አሁን ይሄ ዴታቤዝ የሚባለው ምንድነው ለውጡ? ይሄ ወይም የመረጃ ቋት የሚለው ምንድነው? ሌላ ሰው ሰብስቦ ያስቀመጠውን ዳታ እኛ ያየን ምን መደምደሚያውን እኛ ስንሰጥ ማለት ነው። አስልተን መደምደሚያውን እኛው ራሳችን ፈልገን ስናገኝ ማለት ነው። እና ይሄ ሌላ ሰው የሰበሰበውን ወይም ተሰብስቦ የተቀመጠን ዴታ የምናገኝበት ቦታ ነው ማለት ነው ዴታቤዝ። እና ከዚህም በላይ ብዙ የዳታ መሰብሰቢያ አይነቶች አሉ። አሁን ደግሞ በተለይ ኢንተርኔት ላይ ለምሳሌ ፌስቡክ የፌስቡክ ተጠቃሚ ከሆናችሁ ለምሳሌ የፌስቡክ ተጠቃሚ ከሆናችሁ ፌስቡክ እንግዲህ ስለናንተ የተለያዩ ዳታዎች ወይም ዴታዎች ሊሰበስብ ይችላል። እንዴት ነው የሚሰበስበው? እናንተ እንግዲህ ስንት ጓደኞች እንዳሏችሁ፣ ምን አይነት ነገሮችን ነው ላይክ ያደረጋችሁ ጠቅመት አድርጉት፣ በሰዓት በቀን ስንቴ ነው ፌስቡክ ላይ የምትገቡት፣ አንዴ ከገባችሁ ደግሞ ለስንት ሰዓታት ያህል ወይም ለስንት ደቂቃዎች ያህል ትቆያላችሁ። ይሄን ሁሉ አሁን ፌስቡክ የሚሰበስበው የዴታ አይነት ነው ማለት ነው። ስለዚህ ዴታ ከተለያየ ቦታ ሊሰበሰብ ይችላል። ተማሪዎች ብዙ አይነት የዳታ አይነቶች አሉ፣ ግን ለዛሬ ሁለት መሰረታዊ የሆኑትን እኔ ይሄ ማለት አንደኛው ቁጥራዊ ወይም ኳንቲቲቲቭ የምንለው ነው። ይሄ ማለት ለምሳሌ በኬሚስትሪ ፈተና ላይ የክፍላችሁ አማካይ ውጤት ስንት ነው ብላችሁ፣ ይሄ ቁጥራዊ ዳታ ነው ማለት ነው። ማለትም ቁጥሮችን ሰብስባችሁ እንደገና አቨሬጁን ወይም አማካዩን አግኝታችሁ የምታገኙት መረጃ የምትመልሱት ጥያቄ ስለሆነ ኳንቲቲቲቭ ይባላል። ያው ኳንቲቲ ወይም መጠን ከሚለው የመጣ ቃል ነው ማለት ነው። ያው ኳንቲቲ መጠን ማለት ነው በእንግሊዘኛ፣ እና ይሄ ኳንቲቲቲቭ ይባላል። ሁለተኛው ደግሞ ቁጥራዊ ያልሆነ ወይም ኳሊቲቲቭ የምንለው ነው። ኳሊቲቲቭ እና ይሄ ደግሞ ከቁጥር ጋር ግንኙነት የሌለው ማለት ነው። አሁን ለምሳሌ በክፍላችሁ ውስጥ በጣም ተወዳጅ የሆነው ቀለም ምንድን ነው ወይም ደግሞ ብዙ ተማሪዎች የሚወዱት ቀለም ምንድን ነው ብላችሁ ያው ስንት ተማሪ ያንን ቀለም እንደሚወደው ያው እሱ የሆነ የቁጥር አይነት ቢሆንም ግን የምታገኙት የምትሰበስቡት የዳታ አይነት ያው ጥቁር፣ ቀይ እያንዳንዱ ተማሪ የሚወደውን ማለት ነው። ጥቁር ይሆናል፣ ቀይ ይሆናል፣ ቢጫ ይሆናል። እና እነዚህ ቀለሞች ቁጥሮች አይደሉም። እና ያው በዚህ መልኩ እንድታስቡት ብዬ ነው ኳሊቴቲቭ የሚለውን የዳታ አይነት ማለት ነው። ከዛ ውጪ አሁን ወደፊት ስለ ዴታ በደንብ እየተማራችሁ ስትሄዱ ኖሚናል፣ ኦርዲናል፣ ኢንተርቫል የሚባሉ ብዙ አይነት የዳታ አይነቶች አሉ። ግን ዛሬ እነዚህን ካየን
ይበቃናል ማለት ነው።